ጠናስተልን ሰላም በኢትዮጵያና በመላው ዓለም ያላችሁ ተከታታዮቻችን እንደምን አመሻችሁ ይህ ኢቲቪ ዜና 57 የዜና ሰዓት ነው ሰለሞን ኃይለ ኢየሱስ ነኝ በቅድሚያም ባለፉት 24 ሰዓታት ውስጥ 771 ሰዎች የኮሮና ቫይረስ እንደተገኘባቸውና 127 የሚሆኑት ደግሞ ማገገማቸውን የጤና ሚኒስቴር አስታወቀ ምርመራ ከተደረገላቸው 7011 ሰዎች ውስጥ ነው 771 የሚሆኑት የኮሮና ቫይረስ እንደተገኘባቸው የጤና ሚኒስቴር የገለጸው በዚህም በኢትዮጵያ በአጠቃላይ በቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 136365 ደርሷል ብሏል የጤና ሚኒስቴር ጠቅላይ ሚኒስትር አብይ አህመድ በገበታ ለሀገር በመሳተፍ ገንዘብ ገቢ ያደርጋው ደረሰኙን ላሳወቁ የዘጠነኛ ዙር ተቋማት ምስጋናቸውን ገለጹ ተቋማቱም ኢትዮ ቴሌኮም አጠቃላይ 500 ሚሊዮን ብር ከዚህ ውስጥ 350 ሚሊዮን የሚሆነውን አስቀድሞ የገለጸ ብሔራዊ የአልኮልና ረቂ ፋብሪካ 10 ሚሊዮን ብር መሐመድ ላሎ ቢዝነስ ግሩፕ 5 ሚሊዮን ብር ፋሄም ኮፊ ፕላንቴሽን 5 ሚሊዮን ብር ኤስ ሳራ ቡና ላኪ ኢንተርፕራይዝ 5 ሚሊዮን ብር እና ዋሊያ ስቲል ኢንዱስትሪ 5 ሚሊዮን ብር መሆናቸውን ለማወቅ ተችሏል የሀገር መከላከያ ሰራዊት ኢትዮጵያን እንዲመስልና በቴክኖሎጂ የዳበረ እንዲሆን የተለያዩ ስራዎች እየተከናወኑ ስለመሆኑ የጦር ኃይሎች ጠቅላይ ኤታማዦር ሹም ጀነራል ብርሃኑ ጁላ አስታወቁ። የጦር ኃይሎች ጠቅላይ ኤታማዦር ሹም ጀነራል ብርሃኑ ጁላ የፌዴራል የሀገር መከላከያ ሰራዊት ከአባሉ እስከ ከፍተኛ አመራሩ የኢትዮጵያ ብሔር ብሔረሰቦችን እንዲመስልና ከወቅቱ ጋር እንዲዘምን ትኩረት ተሰጥቶ እየተሰራ እንደሚገኝ ገልጸዋል። ከለውጡ በኋላ ወደ ሰራዊቱ የሚቀላቀሉ ወጣቶች ፍላጎት መጨመሩን የገለጹት ጀነራል ብርሃኑ ጁላ ከመላ ሀገሪቱ ከተመለመሉ ከፖለቲካ ወገንተኝነት የጸዱና ለሙያው ፍቅርና ክብር ያላቸው ተተኪ ወታደሮችን ለማፍራት ከፍተኛ ስራዎች እየተሰሩ ይገኛሉ ብለዋል ጀነራል ብርሃኑ ጁላ። በዚህም አብረታች ለውጦች እየተገኙ ስለመሆናቸው በመጥቀጥ ጭምርም በተለይም ከዚህ በፊት በውሳኔ ሰጪ ቦታዎችና የተመረጡ ሙያዎች በከፍተኛ ወታደራዊ አመራሩ ካንድ ብሔር ተወላጆች ብቻ ተይዘው ስለመቆየታቸው አውስተው ከለውጡ በኋላ የማመጣጠን ስራዎች በመሰራታቸው ትልቅ ውጤት ስለመገኘቱ ገልጸዋል። ይህም ተጠናክሮ እንደሚቀጥልም በማብራራት ጀመረ። ሰራዊታችን ዘመኑ ከደረሰበት ቴክኖሎጂ ጋር አብሮ እንዲዘምን ሁለንተናዊ ተግባራት በመከናወን ላይ እንደሚገኙም ጀነራል ብርሃኑ ጁላ ማስታወቃቸውን የኢትዮጵያ ዜና አገልግሎት ከመከላከያ ሚኒስቴር ያገኘው መረጃ ያሳያል። ኢትዮጵያውያን ለሀገራቸው ብልጽግናና ለዋላዊነት በጋራ ሊቆሙ እንደሚገባም የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጀነራል ተመስገን ጥሩነህ ተናገሩ። የቀድሞው የአማራ ክልል ርዕሰ መስተዳድር አቶ ተመስገን ጥሩነህ ላበረከቱት አስተዋጽኦ የተዘጋጀ የምስጋናና የሽኝት መርሃ ግብር በባህር ዳር ከተማ ተካሂዷል። ባልደረባችን ራሄል ፍሬው ከስፍራው ተከታዩን አድርሳናለች። ለቀድሞው ሰመስተዳድር አቶ ተመስገን ጥሩነህ በተዘጋጀው የመስጋናና የሽኝት መርሃ ግብር የፌዴሬሽን ምክር ቤት አፈ ጉባኤ አደም ፋራ የክልሉ ሰመስተዳድር አቶ አገኘው ተሻገርን ጨምሮ የሁሉም ክልሎች ርዕሳነ መስተዳድሮች የፌዴራልና የክልል ከፍተኛ የሥራ ኃላፊዎች የሃይማኖት አባቶችና የሀገር ሽማግሌዎች የተገኙበት ነው። በመርሃ ግብሩ ለአቶ ተመስገን ጥሩነህ የክልሉን ህዝብ የክብር ሽልማትና የውቅና ሰርቲፊኬት ያበረከቱት ርዕሰ መስተዳድር አገኘው ተሻገር አቶ ተመስገን ጥሩነህ ሰኔ 15 2011 ዓ.ም ምረት ክልሉ ካጋጠመው ፈተና ያሻገሩ ህዝብን አንገት ከመድፋት ያወጡ የቁርጥ ቀን የአማራ ህዝብ ልጅ ናቸው ብለዋል። ይህ ክልል ይፈርሳል፣ በቃ ልቀለት፣ አማራ ፈረሰ፣ የአማራ ክልል ፈርሷል፣ እነዚህ ትምክተኞች ፈረሱ ያላሉ ኃይሎች አልነበሩ። ትልቁን ህዝባችን ይዘን ግን እንደማንፈርስ በእርግጥ በአቶ ተመስገን አመራር ሰጭነት አረጋግጠን ለዛሬው ቀን በቅተናል እና እንኳን ደስ አላችሁ በማለት አቶ ተመስገን ጠንካራ ጓዳዊ መስተጋብር ያላቸው ለምስራ የሚመች ለህዝብ ታላቅ ፍቅር ያላቸው ናቸው። የተግባር ሰው ናቸው። ኢትዮጵያ እንደ አቶ ተመስገን በሳልና ጽንፍ ያልረገጡ እልፍ መሪዎች ያስፈልጓታል ያሉት የፌዴሬሽን ምክር ቤት አፈ ጉባኤ አደም ፋራ ሰዎች በስራ ዘመናቸው ላበረከቱት አስተዋጽኦ የሚደረግ ምስጋና ሊለመድ የሚገባና የሚያበረታታ ነው ሲሉ የምስጋና መርሃ ግብሩን አድንቀዋል። ተገቢውን እውቅና መስጠትና ማመስገን እሱ ለተካውና በቀጣይ ወደ ኃላፊነት ለሚመጣው ትልቅ ትርጉም ያለው ትልቅ ትምህርት የሚሰጥ ሞራል የሚሆን የሚያበረታታ ስለሆነ እንደዚህ አይነት የውቅናና የምስጋና ፕሮግራም
ላዘጋጀው ለአማራ ብሔራዊ ክልላዊ መንግስት ያለኝን አድናቆትና አክብሮት እንድገልጽ ይፈቀድልኝ። በመድረኩ የተገኙት የሁሉም ክልሎች ርዕሳነ መስተዳድሮች በበኩላቸው አቶ ተመስገን ጥሩነ ክልሉን በፈታኝ ጊዜ ከማሻገር ጀምሮ ከአስተዋይና አቃፊ ህዝብ የወጡ መሪ መሆናቸውን ያስመሰከሩ፣ ለወንድማማችነትና የጋራ እድገት ቅድሚያ የሚሰጡ መሪ ናቸው ሲሉ ገልጸዋቸዋል። ስለዚህ ስለ አቶ ተመስገን በሀገራችን ስለ ጥሩ ሰው ስለ ጨዋ ሰው የሚባሉ ነገሮች ሁሉ አይቼባቸዋለሁ። በጣም አድማጭ፣ በጣም ደግ የሆኑ ጥሩ የሆኑ ፌር የሆኑ ነገሮችን አመዛዝኖ በስሜታዊነት የማይሄዱ በጣም አስተዋይ ሰው ናቸው። በክፉ ጊዜ ኃላፊነት መውሰድ እድልም ነው ፈተናም ነው። ምክንያቱም በሰላም ጊዜ ኃላፊነት መውሰድ ማንም ሰው ሊወስድ ይችላል። ነገር ግን እንደዚህ ወደ ላቀ ኃላፊነት ሲሄዱ ምስጋና ማቅረብ መታደል፣ በጣም ትልቅ መታደል፣ ትልቅ ክብር ነው ብዬ ነው መስሎኝ። ለምንሸኙላችንም የማይሸኝ ስራ መስራት፣ ስህተቶቻችንን ማስተካከል፣ ህዝብ ጋር የሚቀር ነገር ማድረግ ይጠበቅብናል። ሁላችንም ደግሞ ምንመኛትን ሀገር ሁን ለማድረግ ተግተን መስራት፣ ትኩረት ሰጥተን ህዝብን ማዕከል አድርገን በሁሉም መስክ ያሉብን ፈተናዎችን ለመሻገር መስራት አለብን። በክልሎች መካከል ይበልጥ ትብብር እንዲያድግ፣ መተጋገዝ እንዲያድግ ቅድም ክቡር አፈ ጉባኤው እንዳነሱት ትልቅ ኃላፊነት አለ። ኢትዮጵያውያን ለሀገራቸው ሁለንተናዊ እድገትና ሉዓላዊነት በጋራ ከመቆም ውጪ ምርጫ የላቸውም ያሉት አቶ ተመስገን ጥሩነ ለውቅናና ሽኝት መርሃ ግብሩ ምስጋና ያቀረቡ ሲሆን በስራ ቆይታቸው አብረዋቸው ለነበሩ የክልሉ መሪዎችና ህዝቦች እንዲሁም ለክልሉ ሰላም አጋሮች ለነበሩ ሁሉም ክልሎች ምስጋና አቅርበዋል። ሁላችንም ከተባበርንና ከተናበብን ኢትዮጵያን ማንንም አይደፍራትም፣ ማንንም አያሸንፋትም። ምክንያቱም እኛ ኢትዮጵያውያን የጀግኖች ልጆች ጀግኖች ስለሆነ ዛሬን ለነገር ብቻ ሳይሆን መጪው ዘመንን አስበን መንከሳቀስ ይገባናል። ያሁኑን ብቻ ሳይሆን የመጪው ትውልድን የተከበረች የበለጸገችና ህዝቦች ተግባብተው ተሳስበውና ተዋደው በሰላም የሚኖርባትን ሀገር ለመገንባት አስበን ማለም መተለምና መስራት ይገባናል። በጣም እናመሰግናለን። ወራ አተዋገኙ ረፍት በሌለው ፋታ በማይሰጠው የሰው ሀገር ኑሮ ሁላችንም የምንለፋለት ምክንያት አለን። እናቴ ከእያንዳንዱ ጥረት ጀርባ ትልቅ እድል አለ፣ እድል ግን በጥረት ካልታጀበ ብቻውን ዋጋ የለውም ትለይ ነበር። እንድጥር ታግዘኛለች፣ ደስቴን ትካፈላለች፣ ትወደኛለች። ውለቷን ባይመልስም ዘወትር በልፋቴ ደግፋታለሁ። እርሶ የድርሻውን ይወጡ። ብልሆች የተመገኘት እንዳለባቸው ያውቃሉ። እኛም ወዳጆቻችንን እንዴት እድለኛ ማድረግ እንዳለብን እናውቃለን። ከታህሳስ 1 እስከ የካቲት 15 2013 ዓ.ም ድረስ ከውጭ አገር በገንዘብ አስተላላፊዎች በኩል የተላከሉትን ገንዘብ ከኢትዮጵያ ንግድ ባንክ ሲቀበሉ፣ በስዊፍት አድራሻችን ሲቢኢቲ ታገቢ ሲደረግሉ፣ እንዲሁም የውጭ አገር ገንዘቦችን ሲመነዝሩ ዘመናዊ የቤት አውቶሞቢል፣ ባለ 3 እግር ተሽከርካሪዎች እንዲሁም ላፕቶፕ ኮምፒውተሮችን አሸናፊ የሚያደርጉት የድል ቁጥር በስልኮ ይደርሶታል። ከምን ጊዜ ማጋሮ በቀረበሉት ገጸ በረከት ባለ እድል ይሆኑ፣ ይቀበሉ፣ ይመንዝሩ፣ ይሸለሙ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ። ተመልሰናል። ዜናዎቻችንም እንደቀጠሉ ናቸው። የትግራይ ህዝብ የለውጡ ተጠቃሚ እንዲሆንና በሀገረ መንግስት ግንባታው ሚናውን እንዲወጣ መላው ኢትዮጵያውያን ድጋፍ ሊያደርጉ እንደሚገባ የትግራይ ክልል ጊዜያዊ አስተዳደር ስራ አስፈጻሚ ዶክተር ሙሉ ነጋ ጠየቁ። የአማራና ትግራይ ህዝቦች ከተወጠነላቸው ሴራና ካሳለፉት ችግር በላይ የሆነ ትስስራቸውን እንደሚቀጥሉ የአማራ ክልል ከፍተኛ አመራሮች ተናግረዋል። ራሄል ፍሬው። በባህር ዳር ከተማ በተካሄዱ የምዕራብና የሰሜን ኢትዮጵያ ተጎራባች ክልሎች የምክክር መድረክና በቀድሞ ርዕሰ መስተዳድር አቶ ተመስገን ጥሩነ የምስጋናና የሽኝት መድረኮች የተሳተፉት የትግራይ ክልል ጊዜያዊ አስተዳደር ዋና ስራ አስፈጻሚ ዶክተር ሙሉ ነጋ ለውጡን ያልተቀበለው ቡድን በስልጣን ሆኖም ሆነ መቀሌ ከመሸገ በኋላ የትግራይን ህዝብ በጭቆና ቀንበር ያኖረ መሆኑን ሁሉም ኢትዮጵያዊ ሊረዳው ይገባል ያሉ ሲሆን፣ ይህም ህዝቡ ዳግም ተስፋ እንዲሰንቅና ለአብሮነት እንዲሰራ ያነሳሳል ነው ያሉት። ትግራይ ህዝብ ሁላችን እንደምታውቁት በኢትዮጵያ እውነት የማይደራደር ለዚህ ብዙ የከፈለ ዋጋ ነው። ለዚህ ቻለ ይታወቃል። ለዚህን ህዝብ ነው እንግዲህ አደጋ ላይ የወደቀውና
የነዚ በጋራ ሆነን በተለይ አሁን የተጀመሩ በጣም ያበረታቱ ከወንድም ህዝቦቻችን ጋር ያሉን የሞራል ድጋፍ በሌላውም እንዲከተል ነው ተልማከፍ። የትግራይ ህዝብ እንደሌሎቹ ኢትዮጵያዊ ወንድሞቹ የለውጡ ትሩፋት ተቋዳሽና የሀገረ መንግስት ግንባታው አንጓ ሆኖ እንዲቀጥል መላው ኢትዮጵያውያን ድጋፍ ሊያደርጉ እንደሚገባ የትግራይ ክልል ጊዜያዊ አስተዳደር ዋና ስራ አስፈጻሚ ዶክተር ሙሉ ነጋ ጥሪ አቅርበዋል። ዋናው አላማችን ባጭር ጊዜ የትግራይ ህዝብ ከችግር ወጥቶ እንደሌሎቹ ወንድሞቹ ህዝቦች ጋር በጋራ በሰላም በመከባበር በፍቅር በአብሮነት በእኩልነት የሚኖርበት ስርዓት ላይ ተቋዳሽ እንዲሆን የሁላችን ድርብር ያስፈልጋል። በሀገረ መንግስት ግንባታ የጎላ ሚና ያላቸው የአማራና የትግራይ ክልል ህዝቦች አብሮነታቸው የኖረና ማንንም የማይቀይረው ነው ያሉት የአማራ ክልል ርዕሰ መስተዳድር አቶ አገኘው ተሻገር የተዛባ ትርክትና መከፋፈልን መርሃቸው አባደረጉ መሪዎቹ የጠፋውን ጥፋት ባለመድገምና በመተባበር ሚናችን ልንወጣ ይገባል ብለዋል። የትግራይ ህዝብና የአማራ ህዝብ ወንድማማች ህዝቦች ናቸው። የትግራይ ህዝብና የአማራ ህዝብ ልጆች በባህል በቋንቋ በማንነታቸው ምስት አብረው የኖሩና የኖሩ የመጡ በኢትዮጵያ ህዝቦች ታሪክና በአገረ መንግስት ግንባታ የራሳቸውን አስተዋጽኦ ያደርጉ የነበሩ ህዝቦች ናቸው። እነዚህን ህዝቦች ላይለያዩ ለማለያየት ይጥሩ የነበሩ ኃይሎች ተወግደው ዛሬ በዶክተር ሙሉ ነጋ የሚመራው ክልላዊ መንግስት በዚህ መድረክ በአማራ ክልል ርዕሰ መዲና በመገኘቱ ለዶክተር ሙሉ ነጋና ለሚመሩት የክልል መንግስት ከፍተኛ ምስጋና ለማቅረብ ፈልጋለሁ። የትግራይ ክልል ህዝብ በህግ ማስከበር ዘመቻው ከገባበት ሁኔታ እንዲወጣ የፈተና ጊዜ መሪዎቹን መደገፍ ከትግራይ ክልል ህዝብና ከመላው ኢትዮጵያውያን ይጠበቃል ያሉት ደግሞ የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጀነራል አቶ ተመስገን ጥሩነ። ለክልሉ ወደ መደበኛ እንቅስቃሴ ዳግም መመለስ የአማራ ክልል ህዝብና መንግስት ከጎናችሁ ይቆማል ብለዋል። የትግራይን ህዝብ መደገፍ እንዲሁም ደግሞ በእንደዚህ አይነት ኪዮስ ውስጥ ኃላፊነት መረከብ ስኬት ከመጣ ትልቅ ጸጋ ነውና ዶክተር ሙሉ በሁሉም ነገር ከጎንዎት ስለሆነ የአማራ ክልል ህዝብም ከጎንዎ ስለሆነ ነገ ከነጎዳ እንደ ጎረቤት የሚፈልጉትን ነገር የሚሰጥ ህዝብ ስለሆነ ለመጠየቅም ለመምጣትም አደራዎትን እንዳይሸማቀቁብን ከጎንዎት ለማለት የአማራና የትግራይ ክልሎች የምዕራብና የሰሜን ኢትዮጵያ ተጎራባች ክልሎች የምክክር መድረክ ላይ በመሳተፍ በጋራ በሚሰሩባቸው ሁኔታዎች ላይ ምክክር ማድረጋቸው ይታወሳል። ለኢቲቪ ራሂል ፍሬው ባህርዳር። ኢትዮጵያም ከተባበሩት መንግስታት ድርጅት የስደተኞች ኮሚሽን UNHCR ጋር ያላትን አጋርነት አጠናክራ እንደምትቀጥል የሰላም ሚኒስትሯ ሙፈሪያት ካሚል ገለጹ። ሚኒስትሯ ከተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽነር ፊሊፖ ግራንዴ ጋር ተወያይተዋል። ከውይይቱ በኋላም ለጋዜጠኞች በሰጡት መግለጫም ኮሚሽነሩ ጋር የተደረገው ውይይት ፍሬያማ እንደነበር ገልጸዋል። ሚኒስትሯ በትግራይ ክልል የተካሄደውን የህግ ማስከበር ዘመቻ ተከትሎ እየተከናወኑ ስለሚገኙ የሰብአዊ ድጋፍ ስራዎች ለኮሚሽነሩ ገለጻ መድረጉን አብራርተዋል። የሰብአዊ ድጋፍ ስራውን ለማሳለጥ ሚኒስትሮች የተካተቱበት ብሔራዊ ኮሚቴ መቋቋሙንና በርካታ ስራዎች እየተከናወኑ ስለመሆኑ ማስረዳታቸውን ጠቁመዋል። ብሔራዊ ኮሚቴው በተጨማሪም ከተለያዩ ዓለም አቀፍ የረድኤት ድርጅቶችና አጋር አካላት ጋር በጉዳዩ ላይ በቅርበት እየሰራ መሆኑንም እንዲሁም በትግራይ ክልል የኤርትራ ስደተኞች የተጠለሉባቸውን አራት መጠለያ ካምፖች ደህንነት በተመለከተም ለኮሚሽነሩ ፊሊፕ ግራንዴ ሰፋ ያለ ማብራሪያ መደረጉን የገለጹት ሚኒስትሯ ምግብ፣ ውሃና መድኃኒት በበቂ ሁኔታ ለመቅረቡ ከዓለም አቀፍ ማህበረሰብ ጋር በመሆን እየተሰራ መሆኑንም እንዲሁ አብራርተዋል። በኢትዮጵያ ከ26 ሀገራት የመጡ 1 ሚሊዮን የሚጠጉ ስደተኞች መጠለላቸውንና ሁሉን በእኩልነት እየተስተናገዱ ስለመሆኑ ሚኒስትሯ አብራርተውላቸዋል። የስደተኞች ሁኔታ የተሻለ ለማድረግ ከመንግስታቱ ድርጅት የስደተኞች ከፍተኛ ኮሚሽን ጋር በቅርበት ለመስራት ስምምነት ላይ ስለመደረሱም ሚኒስትሯ ሙፈሪያት ካሚል ገልጸዋል። ይሄ የጀመርነው ጥረት ተጠናክሮ እንደሚቀጥል ከተባበሩት መንግስታት የስደተኞች ጉዳይ ጽህፈት ቤት ጋርም በቅርበት የጀመርነውን ስራ አጠናክረን የምንቀጥል መሆኑን በቀጣይነትም የስደተኞችን ሁኔታና አገልግሎት ለማሻሻል በዘላቂነት እንሰራቸዋለን ብለን ያቀድናቸው እቅዶችን ተግባራዊ ከማድረግ አንጻር ሰፋፊ ጥረቶችን የምናደርግ መሆኑን በእኛ በኩል ገልጸንላቸው
የሰላም ሚኒስትሩ ሙፈሪያት ካሚል ዛሬ ረፋዱ ላይ በተባበሩት መንግስታት ድርጅት የዋና ጸሐፊው የደህንነት ጉዳዮች ጀነራል ጊሊስ ሚቻውድ ጋርም ተወያይቷል። ውይይቱም ሀገሪቱ ላለፉት 2 ዓመታት የሰላምና የደህንነት ጉዳዮች በምን አይነት የለውጥ ሳቤ ስለመመራቷ በተመለከተ ትኩረት ስለመደረጉም ሚኒስትሩ አንስተዋል። ለውጡን ተከትሎ በዘርፉ የመጡ ፖሊሲዎችና ስትራቴጂዎች እንደዚሁም የተጀመሩ የተግባር ስራዎችን በተመለከተ ለጀነራል ጊሊስ ማብራሪያ መሰጠቱን ሚኒስትሩ አገልጿል። በቅርቡም በትግራይ ክልል የተካሄደውን የህግ ማስከበር ዘመቻን ተከትሎ የሚካሄዱ የሰብአዊ ድጋፍና የሰላም ግንባታ ዝርዝር ሁኔታዎችንም አስመልክቶ ገለጻ ስለመደረጉም ሚኒስትሩ አብራርተዋል። ኢትዮጵያ ላለፉት 2 ተኩል አመታት የሰላምና ደህንነት ስራዎችን በምን አይነት የለውጥ አስተሳሰብ እና ተግባራዊ ምላሽ ስትሰራና ስትመራ እንደቆየን ዝርዝር ጉዳዮችን ተወያይተናል። ልምዶቻችን ምን እንደሆኑ ለማየት ችለናል። የቀየስናቸው ፖሊሲዎችና ስትራቴጂዎችንም አስተን ውይይት አድርገናል። በተግባር የጀመርናቸውን ስራዎች በተመለከተም ሰፋፊ ሐሳቦችን አንስተናል። በቅርቡም የህግ ማስከበር ዘመቻውን ተከትሎ እየተሰሩ ያሉ የሰብአዊ ድጋፍና እርዳታ ጉዳዮችን ጨምሮ የሰላም ግንባታ ስራዎች በምን አቅጣጫ ሊመሩና ሊሰሩ ዝግጅት እንደተደረገ ሰፊ ማብራሪያ ሰጥተናል። ጀነራል ጊሊስ በኢትዮጵያ የተያዙ የለውጥ ስራዎችን ማድነቃቸውን ገልጸው በዚህም ላይ በጋራ ለመስራት ያላቸውን ቁርጠኝነት መግለጻቸውን ሚኒስትሩ አጠቁመዋል። በሌሎችም የትብብር መስኮች ያለውን አጋርነት ወደ ላቀ ደረጃ ለማድረስ በሁለቱም ወገን ተመሳሳይ የጋራ አቋም ስለመያዙ የሰላም ሚኒስትሩ ገልጸዋል። ኢቲቪ 57 ዜናዎቻችን በያላችሁበት እየተከታተላችሁ ስለሆነ እናመሰግናለን። የፌደራል ፖሊስና ጠቅላይ አቃቤ ሕግ ባለፉት 3 ወራት በህወሓት ቡድን ላይ የተደረገውን የምርመራ ውጤት ይፋ አደረጉ። ቡድኑ በሀገር ክደት፣ በሰብአዊ መብት ጥሰት፣ በሽብርተኝነትና በሌሎችም ወንጀሎች ክስ እንደሚመሰረትበት ነው የተገለጸው። ዋለልኝ ታምር ዝርዝሩን ይዟል። የመከላከያ ሚኒስቴር የፌደራል ፖሊስና የጠቅላይ አቃቤ ሕግ ከሌሎች የጸጥታ አካላትና የቴክኒክ ባለሙያዎች ጋር በመሆን የህወሓት ቡድን በአገሪቱ ላይ የፈጸመውን የክህደት የሽብርና የሰብአዊ መብት ጥሰት ወንጀሎችን ምርመራ ሲያደርግ ቆይቷል። ምርመራው በመቀሌ በማይካድራና በሌሎችም አካባቢዎች ለ3 ወራት መደረጉን ምክትል ጠቅላይ አቃቤ ሕግ ፈቃዱ ጸጋና የፌደራል ፖሊስ የወንጀል ምርመራ ቢሮ ኃላፊ ምክትል ኮሚሽነር ጄኔራል ዘላለም መንግስቴ በሰጡት መግለጫ ተጠቅሷል። የህወሓት ቡድን ከጦርነቱ ቀድሞም ሆነ በጦርነቱ ወቅት መሰረተ ልማቶችን በማውደም በሮኬቶች ጥቃትን በማድረስ ሰብአዊ ጥቃትን በመፈጸምና ሌሎችንም ወንጀሎች መፈጸሙን ምክትል ኮሚሽነር ጄኔራሉ የገለጹት 349 ተጠርጣሪዎች ላይ ጦራተኛም አክቲቭም የሆነ በዚህ ጉዳይ ከፌደራል ፖሊስም ተወሰነ ደረጃ ያሉበት መከላከያም ያሉበት እና የፓርቲና የፖለቲካ ቁልፍ አመራሮች ያሉበትን መያዣ ትዛዝ በፍርድ ቤት ስርዓትና ህጉን በተከተለ መንገድ በማውጣት 124 ተጠርጣሪዎች ስካሁን በሄርንበት ርቀት በቁጥጥር ስር የዋሉ ሲሆን ሌሎች በተደረገው ህግ የማስከበር ዘመቻ ከጥቅም ውጭ የሆኑበት ሁኔታ ነው ያለው። በምርመራ ወቅት በተገኘው ማስረጃ መሰረትም የህወሓት ቡድን ህገወጥ አደረጃጀቶችና እቅዶች እንደነበሩት ነው ምክትል ኮሚሽነር ጄኔራሉ ዘላለም መንግስቴ ተናገሩት። የአማራ ፕሮጀክት፣ የአፋር ፕሮጀክት፣ የጋምቤላ ፕሮጀክት፣ የቤኒሻንጉል ፕሮጀክት፣ የፕሮጀክቱ ዝርዝር የበጀት፣ የሰው ኃይል፣ የሎጂስቲክ ማቴሪያል፣ የተገዛባቸው የጦር መሳሪያና ሌሎች ዝርዝር ጉዳዮችም ከነዚህ አካላት ጽፈት ቤቶች ቢሮዎች ተገኝቷል። ተጨባጭ የሽብርና የሁከት የአመጽ ሀገርን ወዳልተፈለገ አቅጣጫ ለመክተት የተደረገ ትልቅ ፕሮጀክት እንደነበረ ለማረጋገጥ ተችሏል። ቡድኑ ጦርነቱን በ3 ወር አጠናቆ ማዕከላዊ መንግስቱን ለመቆጣጠር በፋይናንስና በግብዓት በቂ ዝግጅት አድርጎ እንደነበር የጠቀሱት ደግሞ ምክትል ጠቅላይ አቃቤ ሕግ ፈቃዱ ጸጋ ናቸው። ይህ ጦርነት ከመቀስቀሱ በፊት ይሄ ቡድን በ3 ወር ውስጥ ማዕከላዊ መንግስቱ መቆጣጠር ስለሚችል ለ3 ወር የሚሆን ነዳጅ፣ ለ3 ወር የሚሆን ቀለብ በሚ የነዳጅ ኮርፖሬሽን ነዳጅን በጉልበት የአደጋ መከላከልና ዝግጁነት ኮሚሽን ለአደጋ ጊዜ ያስቀመጠውን ስንዴዎችን በመዝረፍ እና የተለያዩ ግዢዎችን በማከናወን
በሶስት ወር ይበቃኛል ከሶስት ወር በኋላ ጦርነቱን ጨርሼ ማከራይ መንግስትን እቆጣጥራለሁ የሚል ዝግጅት አድርጎ ነበር። በጸጥታው ዘርፍ የነበረውን ኃይል ቀድሞ በማዘጋጀት ስልጣን ለመያዝ ታስቦ እንደነበርም ምክትል ጠቅላይ አቃቤ ሕጉ ገልጸዋል። ከ2010 ከለውጡ በፊት የትግራይ ክልል በአመት 5000 ሚሊሻዎችን ነው ያሰለጠነ የነበረውና ጸጥታውን ድጋፍ እንዲያደርግ ሲያደርግ የነበረው በአመት 5000 በ2011 47173 ሚሊሻዎችን ያሰለጠነው በ2012 37373 ሚሊሻዎችን ያሰለጠነው። ስለዚህ ቀድመ ዝግጅት የነበረ መሆኑን በመከላከያ ሰራዊቱም ሆነ በሀገር ላይ ጥቃት በመፈጸም ወደ ስልጣን መመለስ እንዴት የሚቻልበት ዋንኛው መንገድ የጸጥታ ኃይል ማደራጀት ስለሆነ የጸጥታ ኃይሉን አደረጃጀት መጀመሪያ ዘመቻ ዘርፍ በሚል በሃይ ሌቭል መምራቱን ከጀመረ በኋላ ያ ብቻ በቂ ሳይሆን ሲቀር የመከላከያ ሰራዊት የሀገር ቁመና ባለው በሚያስር ሁኔታ ማደራጀት የነበረ መሆኑን አንስቻለሁ። ይሄን ለማሟላት ማድረግ የሰው ኃይል ዝግጅትና የመሳሪያ ዝግጅትም ላይ የነበረ መሆኑን ነው የሚያሳየው ምርመራችን። አቶ ፈቃዱ በጦርነቱ ድጋፍ ሲያደርጉ የነበሩ ተቋማት እንደነበሩም ተናግረዋል። በዚህ ጦርነት ውስጥ የመንግስት አመራሮች፣ የፖለቲካ ፓርቲ አመራሮች ብቻ ሳይሆን ተቋማቶቻቸው በአግባቡ ተሳትፏል። ትራንስ የሚባለው የፈርት ድርጅት የጦር መሳሪያዎችን ወታደሮቻቸውን፣ ፖሊሶቻቸውን ያጓጉዝ ነበረ። መስፍን ኢንዱስትሪያል ኢንጂነሪንግ እንዲሁ ይህንኑ ተመሳሳይ ስራ ይሰራል። መሶቦ ተመሳሳይ ስራ ይሰራል። ሱር ኮንስትራክሽን በተለይ ደግሞ ከጦርነቱ በፊትም ምሽጎችን በመቆፈር በጦርነቱም ወቅት ህግ ማስከበር ስራው ላይ መከላከያ ሰራዊቱ በነበረበት ወቅት ከቦታ ቦታ ከልዩ ኃይሉ ጋር በመንቀሳቀስ ምሽጎችን ይቆፍር፣ መንገዶችን ይቆርጥ የነበረ መሆኑ በማስረጃ በሚገባ ተረጋግጧል። ያ ብቻ አይደለም፣ በተለይ ሱር ኮንስትራክሽን መጨረሻ አካባቢ በማርከናል ብሎ አግቷቸው የነበሩ መከላከያ ሰራዊታችን ከፍተኛ የጦር መኮንን አባላቶችን ለመረሸን በወሰኑበት ወቅት የሚረሸኑበትን ቦታ ጉድጓድ ቆፍሮ ያስተካከለ ያዘጋጀው ይሄው ድርጅት ነው የነበረው። የህወሓት ቡድን በስልጣን ላይ በነበረበት ወቅት ከፈጸማቸው ወንጀሎች ባሻገር በቅርቡ በፈጸመው የአገር ክህደት፣ የሽብር ወንጀል፣ የሰብአዊ መብት ጥሰትና ህገ መንግስታዊ ስርዓትን በመጣስ በሰራው ወንጀሎች ተጠያቂ ለማድረግ የምርመራና የክስ ሂደቱ እንደሚቀጥል ምክትል ጠቅላይ አቃቤ ሕጉ ፈቃዱ ጸጋ ተናግረዋል። በሌላ ዜና በማይካድራ ጭፍጨፋ የፈጸሙ የህወሓት ቡድን አባላትን ለህግ ለማቅረብ እየተሰራ መሆኑን የፌዴራል ፖሊስ ምክትል ኮሚሽነርና የወንጀል ምርመራ ቢሮ ኃላፊው ዘላለም መንግስቴ ገለጹ። በጥፋቱ የተሳተፉ 36 ተጠርጣሪዎችም በህግ ቁጥጥር ስር መዋላቸውን ምክትል ኮሚሽነሩ ገልጸዋል። ዋለልኝ ታምር። የህወሓት ቡድን በጦርነቱ ወቅት ከፈጸማቸው ጥፋቶች መካከል በማይካድራ ላይ ብሔርን መሰረት ያደረገው ጭፍጨፋ አንዱና ዋናው ጥፋት መሆኑን የፌዴራል ፖሊስና ጠቅላይ አቃቤ ህግ በሰጡት መግለጫ ተጠቅሷል። ጥቅምት 30 ቀን ከ5 እስከ 8 ሰዓት ቤት ለቤት እየዞሩ ከቤት እንዳትወጡ እያሉ የአማራ ተወላጆች ላይ በር እየዘጉ ሲሄዱ የነበረ መሆኑን ቤት ለቤት እየዞሩ የአማራ ተወላጆችን ሲጨፈጭፉ ማምሸታቸውን ከምሽቱ 3 ሰዓት በኋላ በሶስት አቅጣጫ በትራክተሮች የሟቾችን አስከሬን ከከተማ ወጥቶ ውጪ መጣላቸውን በምርመራ ሂደታችን አረጋግጠናል። ከጭፍጨፋው 15 እና 20 ቀን በፊት ኬላዎች ሁሉ ዙሪያው ተዘግቶ ማንም ሰው መንቀሳቀስ አይችልም። መውጣት መግባት የማይችልበት ሰው በቤቱ እንዲሆን በተለያየ ድምጽ ማጉያ ጭምር በመጠቀም በመለፈፍ ከቤት እንዳይወጣ ማድረግ በየቤቱ ይሄዱ ወደ 3 መኖሪያ ቤት ሰው ያለበት አንድ መኖሪያ ቤት አቃጥለዋል። ሰው ይሄ በምርመራ ተረጋግጧል። ሰው አስክሬንም ከቤት ከተቃጠለው መኖሪያ ቤት ወጥቷል። በሰባዊ ጥቃቱ 117 ጉድጓዶች ላይ ምርመራ እንደተደረገም ምክትል ጠቅላይ አቃቤ ሕጉ ፈቃዱ ጸጋ ተናግረዋል። 85 ጉድጓዶች በቤተ ክርስቲያን ግቢ ውስጥ፣ 2 በመስጊድ፣ 6 የጅምላ መቃብርና 24 በተበታተነ እርሻ ቦታ የሚገኙ በአጠቃላይ 117 ጉድጓዶች ውስጥ በዚህ ጥቃት ሞቶ ተቀብሮ የነበሩ ሰዎችን በማውጣት ምርመራ ስራ ለመስራት ተሞክሯል። ጥቅምት 30 በተፈጸመው የማይካድራ ጭፍጨፋ የተሳተፉ 36 ተጠርጣሪዎችም በቁጥጥር ስር የዋሉ ሲሆን ሌሎችንም ለህግ ለማቅረብ እየተሰራ መሆኑን ነው በፌዴራል ፖሊስ የወንጀል ምርመራ ቢሮ ኃላፊ ምክትል ኮሚሽነር ጀነራል ዘላለም መንግስቴ የገለጹት። ለነዚህ በቂ 244 ሰው ምስክርነት ተቀብለናል። ሲጨፈጭፍ ያየ እንዴት አድርጎ እንደገደለ አገዳደሉ
እንዴት አርጎ ከተማ ውስጥ እንደጎተቱ አስክሬን የሚያስረዱ ሰዎች አለ። ማስረጃችን ችግር የለበትም። የትኛውም የዓለም ጥግ ቢሄዱ ባለን የዲፕሎማቲክ ግንኙነትም ባይላተራልም መልቲላተራል ግንኙነታችንም እንደ ፖሊስም እንደ አቃቤ ሕግም እንደ መንግስትም ያሉ ግንኙነቶች ተጠቅመን ወደ ሕግ ቀርበው የእጃቸውን ዋጋቸውን የሚያገኙበት ሁኔታ ማረጋጋት አለብን የሚለው እዚህ ላይ ማስመር ፈልጋለሁ። በማይካድራ በተፈጸመው የሰብአዊ መብት ጥሰት የተለያዩ ጉዳቶች መድረሳቸውንም ምክትል ጠቅላይ አቃቤ ሕጉ ፈቃዱ ጸጋ ተናግረዋል። ከጉዳት የተረፉ ደግሞ 180 ህክምና የወሰዱ እና 76 ወደ ህክምና ያልሄዱ ሰዎች ቃል ሰዎች መኖራቸው በማስረጃ ሂደታችን ሰብስበና 10 ሴቶች ስለመደፈራቸው በምስክርነቱ ሂደት መረጃ ሰጥተውናል። በችሎት ዘገባችን የፌደራል ፖሊስ ኮሚሽን ሰባት ነጋና አባይ ወልዱን ጨምሮ በተለያዩ ወንጀሎች በተጠረጠሩ 20 ከፍተኛ የህወሓት አመራሮች ፈጽመውታል ያላቸውን የወንጀል ተግባራት ዝርዝር ለፍርድ ቤት አቀረበ። የፌደራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ አንደኛ የጊዜ ቀጠሮ ችሎት የሁለቱንም ወገኖች ክርክር ተከታትሎም በሶስት የምርመራ መዝገቦች የተካተቱ 20 ተጠርጣሪዎች ላይ ፖሊስ የጠየቀውን የ14 ቀናት ተጨማሪ የምርመራ ጊዜ ፈቅዷል። ችሎቱን የተከታተለው ዘጋቢያችን ጥላሁን ካሳም ተከታዩን አጠናቅሯል። ፖሊስ ኮሚሽን የወንጀል ምርመራ ቢሮ ሰባት ነጋ አባይ ወልዱና ዶክተር አብርሃም ተከስተ ብሎም ኬሪያ ኢብራሂም ጨምሮ በሶስት የምርመራ መዝገቦች 20 ተጠርጣሪዎችን ፍርድ ቤት ያቀረባቸው። ፖሊስ የፌደራሉ የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ አንደኛ የጊዜ ቀጠሮ ችሎት በሰጠው የምርመራ ጊዜ ያከናወናቸውን የምርመራ ስራዎች አብራርቷል። የምርመራ ቡድኑ በጥሮታ የተሰናበቱ እነ ሰባት ነጋ አምባሳደር አባዲ ዘሙ፣ ቅዱሳን ነጋና ሌሎችን በስዩም መስፍን የሚመራ የአመጽ ቡድን ውስጥ ከፍተኛ ተሳትፎ እንደነበራቸው የሚያሳይ መረጃ አግኝቻለሁ ብሏል ችሎቱ። በሶስቱም የምርመራ ዝግቦች ተካተቱ የህዋት ከፍተኛ አመራሮች ከ2010 ዓ.ም ተመረተ ጀምሮ በሀገሪቱ የብሔርና የሃይማኖት ግጭት ስለመከስከሳቸው እንዲሁ የምርመራ መዝገቡን ዋቢ አድርጎ ገልጿል። ጥቅምት 24 የሰሜን ህዝብ መከላከያ ሰራዊትና የፌደራል ፖሊስ ላይ ጥቃት እንዲፈጸም ስለማስደረጋቸው በተሰጠኝ 14 ቀን ምርመራ ጊዜ ያገኙዋቸው መረጃዎች ያሳያሉ ብሏል የምርመራ ቡድኑ። የቀድሞ የአዲስ አበባ ከተማ ትራንስፖርት ቢሮ ኃላፊ የነበረው ዶክተር ሰለሞን ኪዳኒ ለጦርነቱ ምሽግ ሲያስቆፍር እንደነበረ መረጃዎች ያሳያሉ ብሏል። ፖሊስ በሰባት ነጋ መዝገብ ውስጥ የተካተቱ 9 ተጠርጣሪዎች የመከላከያ ጦር መሳሪያዎች እንዲዘረፉ ስለማስደረጋቸው ማስረጃዎች ያመላክታሉ ብሏል። በነሰባት ነጋ መዝገብ የምርመራ ቡድኑ በተሰጠው 14 ቀን ምርመራ ጊዜ የ15 ምስክሮችን ቃል ስለመቀበልም ገልጿል። በተመሳሳይ በቀድሞ የትግራይ ክልል ርዕሰ መስተዳድር አባይ ወልዱ የምርመራ መዝገብ የተካተቱ 9 ተጠርጣሪዎች ላይም የምርመራ ቡድኑ ያከናወናቸውን ስራዎች ገልጿል። ከተጠርጣሪዎች መካከል የቀድሞ የገንዘብ ሚኒስትር ዶክተር አብርሃም ተከስተ በጦርነቱ ወቅት ባንክ የነበሩ ወርቆችና ጥሬ ገንዘብ ተዘርፎ ደደቢት ማይክሮ ፋይናንስ ገብቶ በጦርነቱ ለተሳተፉ የህወሓት ሰዎችና ቤተሰቦች እንዲከፋፈል ማድረጉን የተመለከተ ማስረጃ ማግኘቱንም የምርመራ ቡድኑ ገልጿል። ከዚህ ባለፈም ተጠርጣሪው ዶክተር አብርሃም የተዘረፉ ገንዘቦችን በሲኖ ትራክ ተሽከርካሪ ተጭኖ ለጦርነቱ እንዲውል ውሳኔ ማሳለፉንም ፖሊስ ገልጿል። ጦርነቱ ከተጀመረ በኋላ ምሽግ የሚቆፍሩ ማሽኖችን ስለማቀረቡ የምርመራ ቡድኑ ገልጿል። ኪራ ኢብራሂምና ሙሉ ገብረ እግዚአብሔር ላይ በተመሳሳይ ችሎቱ በተሰጠ 14 ቀን ያከናወናቸውን የምርመራ ስራዎች ለፍርድ ቤቱ አቅርቧል። ፖሊስ ለቀሪ የምርመራ ስራዎች 14 ቀን እንዲሰጠም ጠይቋል። የተጠርጣሪ ጠበቆችን በበኩላቸው በሁሉም ተጠርጣሪዎች ላይ የቀረቡ የወንጀል ተግባራት ቀድሞ በመንግስት ሲገለጹ የነበሩ ናቸው። የተጠርጣሪዎች ወንጀል ተሳትፎ ተለይቶ አልቀረበም። ግለሰቦችን አስሮ ማስረጃ ማፈላለግ ተገቢነት የለውም። ንጹህ ሆነው የመገመት መብታቸው ይከበር ብሎም መገናኛ ብዙሀን የሁለቱንም ወገኖች ክርክር ሚዛን ያድርገው ይዘግቡና ሌሎችን በመጥቀስ የዋስትና መብት እንዲከበርም ጠይቋል። የምርመራ ቡድኑ በኩሉ በዚህ በሁለተኛ ቀጠሮ የሁሉም ተጠርጣሪዎች የወንጀል ተሳትፎ በተሻለ መጠን በተናጠልና በቡድን ለመለየት መሞከሩን ገልጿል። ተፈጸመ ከተባለው የወንጀል ድርጊት ውስብስብነትና ከባድነት አንጻር ሁለተኛ ቀጠሮ ከመሆኑ ጋር ተያይዞ ፍርድ ቤቱ በሶስቱም የምርመራ መዝገቦች ፖሊስ የጠየቀውን 14 ቀን ፈቅዷል። መገናኛ ብዙሃን በሚዛናዊነት የችሎት ውሎ እንዲዘግቡና በተለይ ኬሪያ ኢብራሂምና ሙሉ ገብረ እግዚአብሔር ፍርድ ቤት በወቅቱ ከማቅረቡ ጋር ተያይዞ ፖሊስ የስራ ብዛት አለብኝ በማለት ያቀረበውን ምክንያት ባለመቀበል በወቅቱ ማቅረብ ነበረብህ በማለት ችሎቱ በተግሳጽ አልፎታል። ወደ ሌሎች ዘገባዎች ተሻግረናል። በምርጫ ወቅት ላይ ሊከሰቱ የሚችሉ አለመግባባቶችንና ግጭቶችን ለመቅረፍ ሲባል የምርጫ ሕጉንና አዋጁን ተከትሎ መስራት እንደሚገባ ተገለጸ። በምርጫ ግጭቶች አፈታት ዙሪያ ከምርጫ ቦርድና ከተለያዩ የፖለቲካ ፓርቲዎች ጋር ውይይት ተደርጓል። ትዕግስት የሻ ነው።
የኢትዮጵያ የምርጫ ህግና የምርጫ ነክ አለመግባባቶች አፈታት ላይ ከምርጫ ጉዳይ ጋር በተያያዘ የሚነሱ አከራካሪ ጉዳዮችና የፍርድ ቤት ሚና እንዲሁም የምርጫ ነክ ግጭቶችን በመከላከልና በመፍታት ሂደት ላይ የፖለቲካ ፓርቲዎች ሚና ምን መሆን ይገባል በሚሉ ሐሳቦች ዙሪያ ነው ውይይት የተካሄደው። ከመራጮች ምዝገባ ቅስቀሳና ውጤት ጋር በተያያዘ ሊፈጠሩ የሚችሉ አለመግባባቶችን ለመፍታት መመሪያዎች እየተዘጋጁ መሆናቸውን የኢትዮጵያ ብሔራዊ ምርጫ ቦርድ ምክትል ሰብሳቢ አቶ ውብሸት አየለ ተናግረዋል። የሚነሱ ክርክሮች የሚታዩበት እንዲሁም በተከላጠፈው ሁኔታ ክርክሮቹ ልባት የሚያገኙበት ማለትም አቤቱታ ሰሚ ኮሚቴዎቹን አደረጃጀት፣ አቤቱታውን አቀራረብና አሰራር በተመለከተ ቦርዱ ያዘጋጀው መመሪያ ላይ ከፖለቲካ ፓርቲ መሪዎች ጋር መክሯል። በመክክሩም ሂደት ጠቃሚ የሆኑ ግባቶችን አግኝቷል። ቦርዱም ይህንን መመሪያ ለማስተግበር በሂደት ላይ ይገኛል። በተጨማሪም አቤቱታዎች የሚቀርቡበትን ስርዓት የያዘ መመሪያ በባለሙያዎች እየተረቀቀ ይገኛል። በቅርብ ጊዜም የሚታይ ይሆናል። የምርጫ ነክ አለመግባባቶች በመከላከልና በመፍታት ሂደት ውስጥ የፖለቲካ ፓርቲዎች ቁልፍ ሚና እንደሚጫወቱ የህግ ባለሙያዎች ለሰብአዊ መብት ዋና ስራ አስኪያጅ አቶ አምሃ መኮንን ገልጸዋል። ክርክሮች ወይም የምርጫ ነክ አለመግባባቶች ሲፈጠሩ በህጉ እንደሰበው በተቻለ አጭር ጊዜ ውስጥ እና ፍትሃዊ በሆነ ሁኔታ እንዲፈታ ከእያንዳንዱ ፓርቲ ምን ይተበቃል? ምክንያቱም ምርጫ ነክ ክርክሮች ሲፈጠሩ ዞሮ ዞሮ ፓርቲዎች አባል ነው የሚሆኑት ወይ በከሳሽነት ወይ በተከሳሽነት። ስለዚህ የነሱም አዎንታዊ እንቅስቃሴ ለዚህ ለተቀመጡ የግጭት መፍቻ ወይም ያለመግባባት መፍቻዎችን ስርዓቶች በጣም ወሳኝ ነው። በውይይቱ ከተሳተፉ የፖለቲካ ፓርቲዎች መካከል የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማና የኦሮሞ ነጻነት ግንባር ኦነግ ተወካዮችም ምርጫው ሰላማዊ ሆኖ እንዲጠናቀቅ እንሰራለን ብለዋል። ያሳለፍናቸው ምርጫዎች እንደተሞክሩ ጥለውብን ያለፉት መጥፎ ጠባሳዎች አይተን ምርጫዎችን በተጫለ መጠን ፍትሃዊና በህዝብ ዘንድ ተቀባይነት የሚሆንበት መንገድ የማመቻቸት ነገሮችን አዲስ ዲሞክራሲያዊ ስርዓት ምናዋልድበት እንጂ ስልጣን ተኮር ብቻ ሩጫ ምናረግበት አርገን ባናስባቸው ጥሩ ነው ብዬ አምናለሁ። በምርጫው ሲካሄድ ምርጫው በፊት ሲካሄድ ከዛ በኋላ ምንም አይነት ችግር እንዳይፈጠር በእኛ በኩል በሙሉ አስተዋጽኦችን ለማበርከት ዝግጁ ነን። ብዙ ነገርም ተምረናል ከተደረገው ወርክሾፕ። በምርጫ ላይ ሊከሰቱ የሚችሉ አለመግባባቶችን ለመቅረፍ የምርጫ አዋጆችና ህጎችን ተግባራዊ ማድረግ ያስፈልጋልም ተብሏል። በጋምቤላ ክልል በሶስት ከተሞች የተገነቡ የንጹህ መጠጥ ውሃ ተቋማት አገልግሎት መስጠት ጀመሩ። የተገነቡት የውሃ ተቋማቱ ከ14670 በላይ የሚሆኑ የማህበረሰብ ክፍሎችን የንጹህ መጠጥ ውሃ ተጠቃሚ የሚያደርጉ ናቸው። ዘገባው የኢትዮጵያ ዜና አገልግሎት ነው። አዲስ አለም ተሾመ ታቀርባለች። የክልሉ ምክትል ርዕሰ መስተዳድር አቶ ታንኳይ ጆክ የአቦል ከተማ የንጹህ መጠጥ ውሃ በመረቁበት ወቅት እንዳሉት በክልሉ ሰፊ የገጽና ከርሰ ምድር ውሃ ቢኖርም በሚፈለገው ልክ ህዝቡ ተጠቃሚ ሳይሆን ቆይቷል። በአካባቢው ያለውን አቅም አስተባብሮ በአግባቡ በማልማት ህዝቡ የንጹህ መጠጥ ውሃ ተጠቃሚ ለማድረግ የተጀመረው ጥረት ተጠናክሮ የሚቀጥል ይሆናል ብለዋል። በክልላችን እጅግ ከፍተኛ በሆነ መጠን የገጽ ምድር እና የከርሰ ምድር የተፈጠሮ አፍሰው ዋአፍ ያለበት ቢሆንም የክልሉ እድብ የዚያን ያየል ተጠቃሚ እንዳልሆነና አብዛኛው ህዝብ በቂ የነሱ መተትዋ አገልግሎት እንዳላገኝ ሁሉ የሚያውቀው ወነት ነው። ከዚህ አቋያ ሁሉም የልማት አይሎችም ተጠቅመን ይን የተፈጠሮ አጣችንን በነሱ መተጥዋ አቅርቦትና በመሰናው ልማት ላይ በማዋል ህብረተሰባችንን ኖሮ በመቻቻል የክልሉና የሀገራችንን ብልጽግና ለመረጋገጥ እንደሆነ መገንዘብ ያስፈልጋል። የኝንያንግና የኳቲንቻንግ ከተሞችን የመጠጥ ውሃ ተቋማትን የመረቁት የክልሉ ምክትል ርዕሰ መስተዳድር ተወካይ አቶ ሯች ብሮክ በክልሉ በሁሉም አካባቢዎች የንጹህ መጠጥ ውሃ አገልግሎትን ተደራሽ ለማድረግ የዘርፉ ባለድርሻ አካላት በቅንጅት ሊሰሩ እንደሚገባ ተናግረዋል። የንጹህ መጠጥ ውሃ አቅርቦት በክልሉ በርካታ ቦታዎች ያልተዳረሰ በመሆኑ ቀጣይነት ያለውን የተቀናጀ ጥረት
የሚጠይቅ ስለሆነ የክልሉ ዋና መስኖ ልማት ቢሮ ከባልዲት አካላት በመተባበር የጀመረውን ጥረት አጠናክሮ እንዲቀጥል እያሳሰብኩኝ፣ የክልሉ መንግስት በበኩሉ በውሃ ሴክተር በቀጠና በከተሞች የሚከናወኑ ቀጣይ ስራዎች እየተሳኩ እንዲሆኑ በሚያስፈልገው ሁሉ ድጋፍ ለማድረግ ምንጊዜም ዝግጁ መሆኑና ልዩ ትኩረት በመሰጠት አፈጻጸማቸው እንደሚከታተል በዚህ አጋጣሚ ለማረጋገጥ ይፈልጋል። የአቦልና ኛኛን ከተማ ነዋሪዎች ቀደም ሲል ረጅም ርቀት በመጓዝ ንጽህናው ያልተጠበቀ ውሃ አምጥተው በመጠቀም ለውሃ ወለድ በሽታ ሲጋለጡ እንደነበር ገልጸዋል። በአቅራቢያቸው ተቋማቱ መገንባት ቀደም ሲል ሲያጋጥማቸው የነበረውን ችግር አቃሉልናል ብለዋል። ተቋማቱ የተገነቡት በተባበሩት መንግስታት የህፃናት መርጃ ድርጅት ዩኒሴፍ በአንድ ቋት የውሃ ሳኒቴሽንና በዘላቂ ልማት ግቦች መርሃ ግብር ነው። በህገወጥ የመሬትና የቤት ወረራ የተሳተፉ አመራሮችን በህግ ተጠያቂ ለማድረግ እንቅስቃሴ ስለመጀመሩ የአዲስ አበባ ከተማ አስተዳደር አስታወቀ። የከተማ አስተዳደሩ ካስጠናውና ሰሞኑን ይፋ ካደረገው ጥናት የተለዩ ችግሮችን በአጭር ጊዜ ውስጥ ለመፍታት ሲባል እየተሰራ እንደሚገኝ የከተማ አስተዳደሩ ምክትል ከንቲባና የአገልግሎት ሰጪ ተቋማት አስተባባሪው አቶ ጃንጥራር አባይ ተናግረዋል። ተመስገን ሽፈራው። የአዲስ አበባ ከተማ አስተዳደር በገለልተኛ አካል ያስጠናውና ሰሞኑን ይፋ ያደረገው የህገወጥ የመሬትና የቤት ወረራ ከተማ አስተዳደሩና የከተማው ነዋሪ ላይ ያደረሰውን ጉዳት እንዲሁም በመሬትና በቤት ልማት ዙሪያ ሲሰሩ የቆዩ ህገወጥ ስራዎችን የገለጠ እንደነበር ይታወሳል። የከተማ አስተዳደሩ ባስጠናው ጥናት መሰረትም ከ1338 ሄክታር መሬት በላይ በህገወጦች ተይዞ እንደነበር፣ ከ79000 በላይ ቤቶችን የያዙ 64 ህገወጥ መንደሮች እንደተቆረቆሩ፣ ከ1000 በላይ የሚሆኑ የጋራ መኖሪያ ቤቶች በህገወጥ መንገድ መተላለፋቸውንና ከ322 በላይ ባለቤት አልባ ህንፃዎች በመዲናይቱ አዲስ አበባ መገኘታቸውን የከተማ አስተዳደሩ በዚሁ ሳምንት ይፋ አድርጓል። የጥናቱን ሂደትና የተገኘውን ውጤት አስመልክተው ማብራሪያ የሰጡት ምክትል ከንቲባና የአገልግሎት ሰጪ ተቋማት አስተባባሪ አቶ ጃንጥራር አባይ ውጤቱ በርካታ ለውጦችን ይዞ የሚመጣ ሂደቱም በአግባቡ የተገመገመ ነበር ብለዋል። ዝርዝር ግምገማዎችን እያከናወን በአጠቃላይ ስርዓት ባለው መንገድ እንዲመራ ለማድረግ ሞክረናል። በዚህ ሂደት ውስጥ የተለያዩ መድረኮችን ፈጥረናል። ወደ 9 መድረኮች ናቸው የተከናወኑት። በተለይ የመሬት ወረራው የተከናወነው በግለሰቦች ብቻ ሳይሆን በብዙ መልኩ የሚገለጹ ናቸው። በነገራችን ላይ ሪል ስቴት አልሚዎችም ጭምር በማስፋፋት ቦታ ጥረው የያዙበት ሁኔታ ስለነበር፣ በእምነት ተቋማትም የተያዙ ቦታዎች ስለነበሩ፣ በግለሰቦች የተያዙ ስለነበሩ፣ በመንግስት ተቋማት ውስጥ የመንግስትን ተቋማት መሬቶች የወረሩ አካላቶችም ስለነበሩ፣ እንደዚሁም ደግሞ አጥረው ለረጅም ጊዜ በሊዝ ከወሰዱ በኋላ ያላለሙም ስለነበሩ መልካቸው የተለያየም ቢሆን በዝርዝር ጥናት እንዲከናወን ለማድረግ ተሞክሯል። ጥናቱ ከ1997 ዓ.ም የጀመረበት ምክንያትም ከ97 በፊት የነበሩ ይዞታዎች በአዋጅ ህጋዊ እንዲሆኑ መደረጉን ተከትሎ ከዛ ወዲህ ያሉትን የሚዳኝ ህጋዊ ማዕቀፍ ባለመኖሩ ምክንያት ክፍተት እንዳይፈጠር በሚል እንደሆነ አቶ ጃንጥራር ተናግሯል። በህገወጥ መንገድ የመያዝ መሬት የመውረር ሁኔታዎች ከባለፈው የሚወሰዱ ታሪካዊ አመጣጥ አላቸው። ነገር ግን የአዲስ አበባ ከተማ አስተዳደር ቀደም ሲል አንድ መመሪያ ቁጥር 18/2006 እስከ 97 ያሉትን ህጋዊ ለማድረግ መመሪያ አውጥቷል። ከ97 በኋላ ግን ህጋዊ የሚሆኑበት አሰራር ወይ መመሪያ መውጣት አለበት እንጂ ክፍት ነው። ስለዚህ 3 አመት ካልን ከ97 እስከ 2010 ያለው በምን እንደሚሞላ አይታወቅም። ስለዚህ ለዚህ ነው መነሻችን 97 ያደረግነው። ከ97 በፊት ያሉትን በመመሪያ ሬጉላራይዝ የተደረጉ ስለሆኑ ከዚያ በኋላ ያሉት ግን በዝርዝር መጠናት ነበረባቸው። ለዚያ ነው ወደ ኋላ ተመልሰን ከ97 ጀምሮ ያሉትን የህገ ወጥ መሬት ወረራ ሁኔታዎችን በዝርዝር ለማጥናት የተሞከረው። የከተማ አስተዳደሩ ለህገ ወጥነት የሚተወው ክፍተት የለም ያሉት ምክትል ከንቲባው በጥናቱ የተለዩ ችግሮችን የማስተካከል ስራም በፍጥነት ይሰራል ብለዋል። ከቤት ጋር የተያያዙትንም በቀጥታ የማይመለከታቸውን አካላትና ህገወጦችን ወደ ህጋዊ አሰራርና ወደ ቆጠቡትና እየተጠባበቁ ላሉት በመጠናቸው ልክ በተገኘው ፋይንዲንግ ልክ በፍጥነት ለሚመለከታቸው አካላት ለማስተላለፍ ከ97 ጀምሮ ሳያቋርጡ እየቆጠቡ ያሉ ወገኖች አሉ። እነዚህ
የቤት ችግር አለባቸው እነሱ እየተበቁ ይያለ በህገወጥ መንገድ ተያዙትን እያስተማሙ ማለፍ ትክክል ነው ብለን አናምንም። ስለዚህ በመረጃ ላይ ተመስርተን አክሽን ለመውሰድ የሚያስችል እድል ፈጥሮልናል ብለን እናስባለንና አካዳሚያችንም ግልጽ ነው፣ የኮሚቴ አደረጃጀታችንም ግልጽ ነው፣ አማራራችንም በየጊዜው የገመገመ የመረው ነው። በዚህ መንገድ ግልጽነት በያዝበት መልካም ነው። ህጋዊ ተጠያቂነትን ለማስፋትም ህገወጥነትን በመተባበር ሰግዙ በነበሩ አማራሮች ላይ አስተዳደራዊ እርምጃ ተወስዷል ያሉት አቶ ጃንጥራር በህግ መታየት ያለባቸው ጉዳዮችም በህግ የበላይነትን ለመደምደም የከተማ አስተዳደሩ ለፌደራል ፖሊስና ለጠቅላይ አቃቤ ህግ የጥናቱን ውጤት አባሪ ያደረገ ደብዳቤ ልኳል ብለዋል። ጥናቱን ከጨረስን በኋላ ለፌደራል ፖሊስ ለጠቅላይ አቃቤ ህግ ለሚመለከተው ኢንቨስቲጌት እንዲደረጉ ደብዳቤዎችን ጽፈናል። እነዚህ ትልልቅ ጉዳዮች በመሆናቸው እና ስልጣኑም የፌደራል መንግስት ጠቅላይ አቃቤ ህግና ፌደራል ፖሊስ በመሆናቸው ውልና ማስረጃም በተመሳሳይ ሁኔታ ኢንቨስቲጌት መደረግ ባለባቸው ተቋማት ሁሉ ህጋዊ እርምጃ እንዲወሰድ ስልጣን ላለው አካል የከተማ አስተዳደራችን ኦፊሻሊ ደብዳቤ ጽፏል። ዝርዝር መረጃዎችን በማካተት ቀጥሎ እርምጃው በማን ላይ ይወሰዳል የሚለውን ህጉን ተንተርሶ ለሚፈጸመውና ለሚሰጠው ውሳኔ አብረንም እናየው ነው የሚሆነው። መሰል ብልሹ አሰራሮች እንዳይፈጠሩና ሲታዩም በቶሎ ለመፍታት እንዲቻል የከተማ አስተዳደሩ በትኩረት እንደሚሰራም አቶ ጃንጥራር በመግለጫቸው ተናግሯል። በኦሮሚያ ክልል የሶማሌና የአፋር እንደዚሁም ሲዳማ ክልሎች አጎራባሽ ዞኖች መሰጠት የተጀመረው የሶማሌኛ፣ አፋርኛና ሲዳምኛ ቋንቋዎች ኢትዮጵያ አሁን እየተከተለች ያለችውን ህብረ ብሔራዊ ፌዴራሊዝም ተግባራዊ ያደረገ ስለመሆኑ የኦሮሚያ ትምህርት ቢሮ ኃላፊ ዶክተር ቶላ በሪሶ ለኢትዮጵያ ቴሌቪዥን ተናገሩ። በተለያዩ ቋንቋዎች ከኦሮሚያ ክልል እየተሰጠ ያለው ትምህርት የተባበሩት መንግስታት የትምህርት የሳይንስና የባህል ተቋም ዩኔስኮ ያስቀመጣቸውን አራት ቅድመ ሁኔታዎች ያሳካ ነው ብለዋል ዶክተር ቶላ። ተማሪዎች ካፍ መፍቻ ቋንቋቸው ውጭ እንዲማሩ መደረጉ ደግሞ አብሮነትን ከማጎልበቱን ባሻገር እንደ ሀገርም ፋይዳው የጎላ ነው ብለዋል። ከሶማሌ በሚያጎረብቱ አካባቢ በሶማሊኛ ከአምስተኛ ክፍል በላይ ጀምረናል። በአንዳንድ ትምህርት ቤቶች እንደዚሁ በአፋር ጀምረናል። እንደዚሁ በሲዳማ ጀምረናል ማለት ነው። በፊትም በኦሮሚያ ውስጥ በጣም ብዙ ቁጥር ባላቸው ትምህርት ቤቶች በአማርኛ ትምህርት ይሰጣል። የአፍ መፍቻቸው አማርኛ ለሆኑ ልጆች ከአንድ እስከ አራት በእንግሊዝኛና በአማርኛ ይማራሉ። አምስተኛ ክፍል ኦሮምኛ ጨምሮ ይማራሉ። ወደፊት ከፍ ስል ከዘጠኛ በኋላ ሌላም ቋንቋ ጨምሮ አማራጭ ጨምሮ ይማራሉ። ስለዚህ ኦሮሚያ ውስጥ እንግዲህ እንግሊዝኛን ከወሰድክ፣ አማርኛን ከወሰድክ፣ ኦሮምኛን ከወሰድክ፣ ሶማሊኛ፣ አፋር፣ ሲዳምኛን ከጨመርክ በስድስት ቋንቋዎች ትምህርት እየተሰጣ ነው ማለት ነው። ይህ ትልቅ መነሻ ነው ብለን እናስባለን። በኦሮሚያ ክልል አጎራባሽ ክልሎች በተለያዩ ቋንቋዎች ትምህርት መሰጠት ከተጀመረ በኋላ በህብረተሰቡ ዘንድ ተቀባይነቱ መልካም መሆኑን ያነሱት ዶክተር ቶላ በሬሶም ሀገሪቱ እየተከተለች ያለችውን ህብረ ብሔራዊ ፌዴራሊዝም በተግባር ያሳየ ስለመሆኑም አብራርተዋል። ልጆቻችን የምናዘጋጀው ቋንቋ በሳይንስ በቴክኖሎጂ ጠንካራ አንድነት ሊመሰረት የሚችል አሁን ያለው ምድር ላይ ያለውን ህብረተሰብ ሪኮግናይዝ በሚያደርግ መልኩ እየሄድንበት ነው። እንግዲህ ስራውን ጀምረናል። ያገኘውንም ፊድባክ ወይም ግብረ መልስ ከህብረተሰቡ፣ ከተማሪዎች፣ ከማምራን፣ ከአጎራባች ክልሎች ይሄ ነገር ጥሩ መሆኑን እንጂ በተቃውሞ መልክ የሰማነው ነገር የለም ማለት ነው። ይጠቅማል ብለን እናያለን። የተነሳ ነው እይታችን አገሪቷ ከምትገነባው እውነተኛ ፌዴራሊዝም አንጻር ዩኔስኮ ካስቀመጠው የትምህርት ምሰሶ አብሮ ለመኖር ከምናልሙ ሀሳብ ልጆቻችን ደግሞ የተለያዩ ቋንቋ ሲማሩ ከሚያገኙት እድል አንጻር ነው። እኛ እድል ይኖራቸዋል ልጆች። ስለዚህ ይሄ ነገር ጥሩ ነው ብለን እንደ ጥሩ እርምጃ እንወስዳለን። ይህ ቲቪ 57 ዜናችን